ከባዱን መስመር ምንሻገሩ ይመስለኛል። ከተለያዩ ከኢትዮጵያ ክልሎች ተጠርተው የመጡ የዩኒቨርሲቲ ተማሪዎች ይህን ግፍ መቋደስ እንደሌለባቸው ገልጿል። ፋኖ ከያሉበት ሰብስቦ ያደረገላቸውን አቀባበልና በኋላም በፕሌን ለሚሄዱ ገንዘብ እየቻለ ከሚዛን ቴፒ የመጡ ተማሪዎች አሉ። አርሲ እንዲሁም ወለጋ አጠቃላይ እስከ ጋምቤላ ክልልም ከዚያም የመጡ እጅግ በጣም ብዙ። ሁላችሁም ጆሮአችሁን አቅንታችሁ ማስተላለፈው መርሃ ግብር ላይ እንድትከታተሉኝ እጋብዛችኋለሁ። ቀጥታ አሁን ወደ መረጃ ቴሌቪዥን እንሂድ። አመሰግናለሁ። ከተለያዩ ከኢትዮጵያ ክልሎች ተጠርተው የመጡ የዩኒቨርሲቲ ተማሪዎች የብልጽግናው ወታደር ከነመኪናቸው ለወድሚያቸው ሲል ፋኖ ደርሶ ጥቃቱንም በመመከት ከያሉበት ሰብስቦ ተማሪዎችንም ወደ የቤታቸው እንዲመለሱ አስፈላጊውን ትብብርና መከታ በማድረግ ወደ የቤታቸው መልሷቸዋል። ይህንንም ያደረገው በባህር ዳር ዙሪያ በሚገኘው የፋኖ አዛዥ ደጉ በላይ ጀብድነት ነበረ። ታጋይ ደጉ በላይ ለሚዲያችን እንደተናገረው በተማሪዎቹ ላይ ምንም እንኳን ለትምህርት ቢመጡ ይህንን ግፍ መቋደስ እንደሌለባቸው ገልጿል። የአገዛዙ ሰራዊትም ተማሪዎቹ እንዳሉበት ሙሉ አሱን ለማቃጠልና ለማጥፋት ነበረ የታቀደው ብሏል። ይህንንም እቅድ በሰራዊታችን በጀግናው ፋኖ መክሸፉን ገልጿል። ተማሪዎችንም ከያሉበት በመሰብሰብ አስፈላጊውን ትብብር አድርጓል። በወቅቱ የደረሰንም መረጃ እንደዚህ ነበር። እነዚህ ተማሪዎች በተለይም በከባድ መሳሪያ ውጊያዎች ሲደረጉ በነበሩበት ጊዜ ከነመኪናቸው ነበረ ሊመቱ የነበሩ። ከዚያም አጠገባቸው የዚህ የመድፍ ፍንዳታ ነው የነበረ። ከዚያ ተርፈው እነሱም ተበታትነው በየጫካው በየተራራው በየመንደሩ ገብተው ነበረ። ያው ተደናግጠው ማለት ነው እነዚህ ተማሪዎች። በኋላ ግን ፋኖ ከያሉበት ሰብስቦ ያደረገላቸውን አቀባበል እና በኋላም በፕሌን ለሚሄዱ የፕሌን ገንዘብ እየቻለ በትራንስፖርት የሚሄዱትንም ደግሞ የትራንስፖርት ገንዘብ እየቻለ በተለይም ከሩቁ ማለት ነው ከተለያዩ ክልሎች ናቸው እነዚህ ተማሪዎች የመጡ። ይህንንም ደግሞ አገዛዙ የብልጽግና ሰራዊት ፋኖ ተማሪዎች ላይ ጥቃት ከፈተ በማለት ሌሎች ክልሎች ጋር ሌላው ክልል ጋር ችግር ለመፍጠር ነበር ያሰበው። በተደጋጋሚ ሰላም በሌለበት ቦታ ግዴታ ትምህርት መጀመር አለበት ብሎ ሲያስገድዳቸው የነበረም ከዚህ አንጻር ነው። ነገር ግን ፋኖ ይህንን ነገር አክሽፎ ተማሪዎቹን በሰላም ወደ ወላጆቻቸው እንዲደርሱ አድርጓል። ይህንንም አስከትሎ ተማሪዎቹ ከተለያዩ ከኢትዮጵያ ክልሎች ብሔር ብሔረሰቦች ተወጣጥተው እንደመጡ ለሚዲያችን ገልጿል። ከሚዛን ቴፒ የመጡ ተማሪዎች አሉ። ከሐዋሳ፣ ሻሸመኔ፣ አርሲ እንዲሁም ወለጋ አጠቃላይ እስከ ጋምቤላ ክልልም ከዚያም የመጡ እጅግ በጣም ብዙ ተማሪዎች ነበሩ። ይህ በእንዲህ እንዳለ ተማሪዎቹንም በመሰብሰብ ተገቢውን ምክርና ስለ እናት ኢትዮጵያ ሀገራቸው ስለ ግጭቱም ወቅታዊ ያለውን ነባራዊ ሁኔታ በእንደዚህ አይነት መልኩ ገልጾላቸዋል። አሁን እኮ እድሜያችን ባይፈቅድም አባት ባንሆንም እናት ባንሆንም ለዚህ ሀገር አባትና እናት ሆነናል። ለምን ከጥፋት ልንታደግ ወጠናላ። እናት እኮ እኔን የምትል ልጇ ስለወደቀ ነው አይደል? እኛ እየሞትን ያለን እኔን እያልን ያለ ነው ህዝብ እያለቀ ስለሆነ ነው። በቃ ያ ነው የኛ እውነት። እኛ እዚህ አካባቢ እንደ ደጉ በላይ ሻለቃ ወክለን እናንተን ራት እናብላ እናጠጣ እንጂ አማራ ክልል ውስጥ ብዙ ፋኖ አለ። ከኛ መቶ እጥፍ አድራጎት የሚያደርግ ጫማውን አውልቆ ለእናንተ የሚያለብስ። ለዚህ ነው አላያችሁም ምላችሁ። መንግስት ህዝቡን እንዳይገናኝ የሚዲያ ሽፋን እንዳያገኝ አድርጎ በኦሮሚያ በራሱ ቻናል ስለ አማራ መጥፎነት ይነገራል። አማራ ክልል ኦሮሞ እኮ እንደዚህ ነው እየተባለ ይነገራል። እውነቱን የሚያውቀው ግን ታጋይ ብቻ ነው። የፖለቲካ አዙሪቱን የሚያውቀው ማለት ነው። ህዝብን ከህዝብ አነጣጥሎ
ለምሳሌ ትግራይና ማራ ሲገጥም እኮ ምናልባት በንግግር ይፈታ ይሆናል ግን ስልጣን የሚባለው ነገር ስላሳሰባቸው አባሉት አሁን እውነት የወሮ የመቀሌ ህዝብ እየተራበ አይደለም እናት ከነልጇ አዋጣቆ ጉሮሮ አደርቆሪ ያለች ነው ጌታቸው ረዳ ግን ያገቡ በቃ ይሄን ነው ይሄን እውነት እስኪ ንጋፈጥ ለዚህ ነው እኛው እናንተ መጠበቅ የፈለግን ለዚህ ነው የጥፋት ሰለባ እንዳትሆኑ ብትኖሩ ተጠቀማላችሁ ለሀገር እኛ እኮ አንዴ ሞትን እኮ በፍርድ ቤት ቀርበን እየተከራከርነው ነው እኔ አመናችሁም አላመናችሁም እዚህ የምታዩ ልጆች ከሳምን በኋላ ላንቆም ይችላልን እዚህ ምድር ላይ ህይወታችን ሊያልፍ ይችላል ግን እኛ አልፈን እናንተ ኑሩ ነው እያልን ያለን ለዚህ ደግሞ እባካችሁን በቃ እባካችሁን ምን ነግራችሁን ስሙ ባህር ዳር ስትገቡ ባህር ዳር ሙቃለች ደርታለች አሁን አንዳንዴ የሚነገር ተረት አለ ሟሽ ከመሞት በፊት ምን ይል ነበር ይባላል የሚጠፋ ከተማ ደርቷል አሁን ጭፋ እኔ እገባለሁ እኮ የሚገ መሪ ነኝ አይደል በቅርብ አምልጫለሁ በቅርብ ለምሳሌ በጣም የተማመኑበት ሚኒሻ በቦምብ አፈርዴቼ ነው ያበላነው አላዳኑትም በቅርብ መሪዎቻቸው ተገለዋል አላዳኗቸው ትላንትም ተይዟል በተደጋጋሚ ብዙ የፌዴራል አለ የለኝ የምትባለው መርማሪ ተይዛለች በእኛ እጅ ስር ነው የሚኮራባት ማለት ነው ውጭ ሀገር ድረስ ዳ የምትከራከሩ አበይ ማዶ ትገኛለች እናንተን ማን ነው የሚጠብቃችሁ እመኑኝ ትግሬ ከእንትን ጋር ማለት ህዋት ከእንትን ጋር ሲገጥም ማን ነው ከና ኃይለ ማርያም ጋር ማን ነው ሲገጥሙ ምንድነው ያደረገ ሄሊኮፕተሩን ቀብቶ በጅምላ ገበያ ውስጥ መጥቶ አለ ያን እንደሚያደርግ አልጠራጠርም ሀውዝ የለኝ ማለት ነው ከዛ ምን ይላል ፋኑ ይሄን አደረገ ይላል ይሄ እንደሆን ፍሩ በዛ ላይ 100% ምነግራችሁ ይሄ መንግስት ሲሸነፍ አፍሷችሁ ወስዳችኋል ለዚህ ነገር ሰለባ እንዳትሆኑ እባካችሁ ነው እኛ ሄዱ ተማሩ እኛ ታግለን እኮ ይችን ሀገር የሚረከባት የተማረ ያስፈልገናል ካልሆነ አፈሙስ ስለያዝኩ ብቻ እመራዋለሁ ብል ይህን ህዝብ ይህን ሀገር ገደል ነው የምከተው እኔ ደግሞ አላሜ እንደዛ አይደለም በስነ ስርዓት የተማረ በስነ ስርዓት ፍትህ ሊሰጥ የሚችል ሰው ያዘው ነው በቃ አለቀ ብሔር ዘር ምናምን መንደር መይከፍል ማለት ነው ይሄ ይሁን ከተባለ ግን እባካችሁን እስኪ ለአንድ አመት እንትን በሉት እስኪ አሳልፉት አታውቁም እናንተ አማራ ክልል ውስጥ ለምሳሌ እኛ ባለንበት 36 ወረዳዎች ትምህርት የለም 36 ጤና ጣቢያዎችን እንኳን እኛንን እያስከፈትን ያለ እኔ ራሴ ቢያንስ ወደ 17 የሚሆኑ ጤና ጣቢያዎች አስከፍቻለሁ ለሐላፊ በመደወል ካልከፈት አንቀን እንወስዳለን ብለን ማለት ነው አስከፍተናል ጤና ጣቢያ እንኳን እየዘጉ ነው ትምህርት የጀመሩበት ፕሮፖጋንዳ ስላላቸው ነው ከተቋረጠማ የዓለም እንትን እኮ ያውቅባቸዋል በቃ ለዚህ ደጋፊ ለምን ትሆናላችሁ ይሄን ነው ሌላ ምን እናገረው ነገር የለም ይሄን ሰምታችሁ ግን ነገ ተባራሪ ጥይት ቢያገኛችሁ እኛ ብናገኛችሁ እንትና ነኝ ትላንት ያስተማርከኝ ብትሉ መብራን ምስክሬነት አልመራችሁ ይሄን ያቋም ነው ስሞት ሞትላችኋለሁ ወደ ጥፋት እንዳትሄዱ እጠብቃችኋለሁ እናንተ አሁን ገደል ጫፍ ላይ ናችሁ ወደ ገደሉ ትገቡ እኔ ደግሞ ገደሉ ጫፍ ላይ ሆኜ እየተከራከርኳችሁ ነው ገፍትረኝ ከገባህ እኔ ብቻ አይደለም አንተ መሞት አይቀርም በቃ አስቡበት ይሄን ነገር 100% እየነገርኳችሁ ያለሁት የከተማዋን አቋም ሳታያት እኔ ልንገራችሁ ደርታለች በቃ ድርት ብላ ማለት ነው ማታ ወጣችሁ እንደው ለራሳችሁ እንኳን እስኪ እነዛ ልጆች ምን አሉን ብላችሁ ብትሄዱ ከተማዋ ተከባ ምታድ እስከ መቼ ነው ይሄ ነገር የሚቀጥል እስከ መቼ ከተማዋ በሚሊሻ በመከላከያ ባድማ ብተና ተከባ ምትጠበቅ ተለምዶ የማይታወቅ ጥበቃ ማለት ነው አንድ ቀን እንዳዴቱ እንደ ትላንቱ ፈንድቶ እንደገባው ፋኖ ፈንድቶ ቢገባ ትሞታላችሁ በቃ ይሄን የሚያሳስበኝ ይሄ ነው ማውቀው እውነት ስላለ ነው እንደዚህ መመክራችሁ ጎበዝ በቃ ስለምን ሳሳላችሁ ነው እንጂ እንደ ሻለቃ ባህር ዳር ውስጥ የሚታወቅ ለምሳሌ እኛ ደጉ በለ ሻለቃ የሚባለው
من مرهرة يللو ما أنن ميقافتو تناكر لمسا عندما كلاكا عندما السلطان عندما نشا عندما ما متنا فسو مرهرة يللن فسو أنا بزوجي ميديا لي واتعلو نا بتام بميقرموني تماستن كا كامسات كسراتشو تملاسو نومن كسراتشو تملاسو بناغنياتشو عنمراتشو بك أبزوجي بتاريكا غامينا قرال رمجا ستنن واتعلو لزانو نانتن ميجي مكرنا تشال بك عدراتو بك بتالي يسمى تشوت النجر لباتو لاسكا متوت بزوالا بزاباتو اه مكينا الناس قد ديالن كتما متقبو كتما تقبع لاتو نجرجن كزنزري ما والا ما لفاتينو وين من الوقت ودي دبر تاور ودي من عم تدو لجو تشالاتو بس متلانتي ايواتو لجو تشالاتو نانتجن ستيرو سركيزاتو በያቅታቾ የምትሄዱት በተለይ አንድ ላይ የምትሄዱ ልጆች አንድ ላይ ስልክን ሰጣችሁና ችግር ከገጠማችሁ ወደኛ ትደውላላችሁ እኛ እንድታልፉ እናደርጋለን ማለት ነው። እነዛውን ለምሳሌ እነቴ ደብረታቦር ናቸው አይደል? አዎ። በቃ እነዚህ ምናልባት ጥርጣሬ ልትያዙ ስለምትችሉ አንድ ላይ ሆናችሁ ስልክ ቁጥር ይሰጣችኋል ወደያገራችሁ ወደ አዲስ አበባ ወደ ኦሮሚያ የምትሄዱ አቀማጭ የሚፈቅድ በፕሌን ሄዱ በመኪና የምትሄዱት ደግሞ ስልክ ቁጥር ይዛችሁ እኛ እስከ ደጀን ባለው ችግር የለውም ቻንስ ላለን የፈኑ ማሪዎች ስለምንገናኝ አታስቡ ይሄን ማለት ነው እንፈልግ ሌላው መጠየቅ የምፈልጉት ነገር ካለ ጠይቁንና ጉዞና አድርግ ስልክ ቁጥር ነው እንደ ነገር አንስ እሺ ስልክ ቁጥር ያዙ 0975 ቆይ ቀስ ብለ 0975 27 እንደዚህ በአማረ መልኩ ሰብስበዋቸው በመልካም አነጋገር ስልክ ቁጥራቸውን በመስጠት በመንገድ ላይ በሚያጋጥማቸው ነገር ሁሉ አብረዋቸው እንዳሉ ገልጾላቸዋል። ይህ በእንዲህ እንዳለ ተማሪዎቹም የተሰማቸውን በማሞካሸትና በማመስገን በዚህ መልኩ ንግግር አድርገው ነበር። መጀመሪያ ሁላችን እናመሰግናለን ግን ያው የማያመሰግን ሰው ከማያመሰግን ሰው ይበልጥ ንፉግ የለም በያስባል። የሚያመሰግን ሰው ውስጡ ንጹህ ነው። እና አንድ ሰው የሆነ ድርጊቱ ከማድረገው በፊት ውስጡ ሐሳብ ነበር። ያ ሐሳብ ነው ወጥቶ የሆነ ድርጊት የሚሆነው። ስለዚህ ውስጣቹ በጥሩ ሁኔታ ማለትም በመልካም ነገር እንደተሞላ ምናቀው እዝጋ ስትደረግ ለምሳሌ አንድ ድስት ውስጥ ጎመን ቀቅለን ወጣና ወጣ እንደዛው ያክል መልካም ነገር ውስጣችሁ እንዳለ በውጪው ተግባር አይተናል። ስለዚህ እናንተ አንደኛ ናችሁ ምንም ልንላችሁ አንችልም። በቃ ሁሉም ሰው ተረድቷል። በቃ ይሄንንም አስከትሎ እውነት ትቆያለች እንጂ መቼም ተደብቃት ቀርም በማለት ንግግሩን ቀጠለ። እውነት ትንሽ ትቆያለች እንጂ መውጣቷ አይቀርም። ስለዚህ እናንተም እርግጠኛ ሆናችሁ እንድትወጡ እኛ በጣም እናመሰግናለን። አንዱ እዚጋ ስናልፍ ልክፈትላችሁ አለ። በዚህ ስናልፍ ቤት ከፍቼ ላስገባችሁ እናቴ አልኳት ከፍተሻል በቃ ተይ እኛ እዚጋ ብናድርም አሁን ልቤ ተማምኗል ልቤ ካመነ ችግር የለም ብዬ ነው በዚህ አልፈን እዛ ጋር ቆም። ስለዚህ በጣም ነው የምናመሰግነው። ፋኖ አንደኛ ነው እናንተ አንደኛ ናችሁ ሁላችሁም እስኪ አንደኛ ናችሁ እንበላችሁ። ፋኖ አንደኛ ነው ህዝቡ አንደኛ ነው እናመሰግናለን። ደህና ቆዩ። አንዲት ሴት እህታችን ተማሪ የሆነችው ድንገት ከመሃላቸው ተነስተ ንግግሯን በእንደዚህ መልኩ ገልጻለች። በላከን ነበር ግን እናንተ እግዚአብሔር ይባርካችሁ በደንብ ጋቢ ሳይቀር እየዋጡ እያለበሱና ያደሩ ለሊት ማታ ላይ
ቦታ ከመስጠትም በላይ የራሳቸውን ጋቢያቸውን የለበሱ እነሱ ራቁታቸውን ሆነው እኛን አልብሰውን ስላደሩ በጣም ነው እናመሰግነው ጠግበን እንኳን ይብን የጠገብናል መሰላቸውን ብሉ ጨምሩ ይያሉ እየገለገሉ ያበሉንን በጣም አመሰግናቸዋለሁ እናንተንም ጀግኖቻችን እግዚአብሔር ይቆምላችሁ ይበርታችሁ በጣም ነው እናመሰግናችሁ ለኛ ጥላ ከለለውናችሁ ለኛ እንደዚህ ስለቆማችሁልን በጣም ነው እናመሰግናችሁ አመሰግናለሁ በመቀጠልም የምሳ ግብዣ በማድረግ ሽኝት አድርጎላቸዋል ተማሪዎች በሰማነው መልኩ ለፋኖ ምስጋና ያቀርባሉ ምክንያቱም የነበሩበት ጭንቅ የነበሩበት ወጣ ወረድ በተለይ መቸም ለሰረድ በተለይ መቸም ለሰዓታት ነፍስ ወጭ ነፍስ ግቢ ቀላል የሚባል አይደለም አገዛዙ እንደው ምን ችግር የለበት ማንም ወተ ምንም ሆነ ምንም ያኔ አደንታ ሚሰጠው አይደለም ነገር ግን ፋኖ እነዚህን ወንድሞቻችን እነዚህ ወገኖቻችንን ብሔር ዘር ወጥ ምናምን ሳይለይ ለሁሉም እኩል በሆነ መንገድ እንዳያያቸው ማለት ነው እንዳየናቸው ከለላ ሰጥቶ ለሶስት ቀን ያህል አሳድሮ አውሎ ጦርነቱ ሲረጋጋ እንደተነጋገሩ እንግዲህ ከአካባቢም ተውጣጦ ከኛም ከፋኖ ተውጣጦ የትራንስፖርት መኪና እንኳን ከሌለ በፕሌን እንልካለን ብሎ በአሁኑ ሰዓት ያው ቪዲዮ የተለቀቀው ሁሉም ተማሪዎች በሚባል ሁኔታ ወደ የመጡበት ሄደው ቀደም ሲል ስልክ ቁጥር ሲናገር ነበር ፋኖ ደውለው ወላጆቻቸው ናቸው እየደወሉ ለፋኖ እየመሰገኑ የነበረው ማለት ነው አመሰግናለሁ።